ፊልሙ አንዳንድ ወረርሽኝ የተስፋፉበትን የአሜሪካ ሰሜናዊ ግዛቶችን ያሳየናል። የዚህ ወረርሽኝ አስገራሚው ነገር ደግሞ አንድ ሰው ከተናገረ መሞቱ ነው። አንዳንድ የዜና ዘገባዎችም ወረርሽኙ ሰለባ የሆኑ አንዳንድ ሰዎች ስዕላዊ ምስላቸውን ያሳያሉ። በሌላ ቪዲዮ ላይ ደግሞ በፍርሃት የተደናገጠች አንዲት ሴት መኪና ውስጥ እያለች ራሷን ስትቀዳ ታሳያለች። ውስጥም ሴት ልጇ አፏ በፕላስተር ተይዞ እናያለን። እንዲሁም ሴቲቱ ጫጫ ታሰማ የሚል ምልክትንም በእጇ ይዛለች። በዚህ ሁሉም ነገርም መንግስት ሁሉም ሰው ቤቱ እንዲቆይና ስልኮቻቸውንም እንዲያጠፉ በመጠቆም የአስቸኳይ ጊዜ አዋጅን ያውጃል። ከጥቂት ቀናት በኋላም ወረርሽኙ የሀገሪቱን ክፍሎች በሙሉ ያወድማል። በመሬት ቤዝመንት ውስጥም በየቦታው ደምና አስክሬኖች አሉ። የተረፉት መንገደኞችም ከአደጋው ለመሸሸግ ሲሉ ባቡር ውስጥ ተቀምጠው እንመለከታለን። ይህም እየተከሰተ ያለው ነገር ተስፋ ያደርጋል ብለው ያስባሉ። ድንገት ግን መሀል ላይ አንድ ህፃን ማልቀስ ይጀምራል። እናቱም እሱም ማስቆም ይሳናታል። በጩኸቱ በመፍራትም የተሳፋሪዎቹ ቡድን ህፃኑን ከባቡር ውስጥ ለማስወጣት ፈለጉ። ነገር ግን እናትየው አብረው ለመሄድ ትወስናለች። በሚያሳዝን ሁኔታም በጥቂት ሰከንዶች ውስጥ የሆነ ነገር በእነሱ ላይ ስለሚደርስ ውሳኔዋ ጥሩ ሆኖ ተገኘ። ይህን ተከትሎ ፊልሙ ወደ ተጀመረበት ጊዜ ይመለሳል። በቡድን የሆኑ ተመራማሪዎችም ፔንሲልቪያ የሚገኘውን አንዱን ዋሻ ለአንድ ሺህ ዓመታት የተዘጋውን መቆፈር ይጀምራሉ። ብዙ ሺህ ጫማዎችንም ወደ ታች ይደርሳሉ። ከጨለማው ክፍል ውስጥም ታይቶ የማይታወቅ ግዙፍ ነገር ያጋጥማቸዋል። ይህንንም ማክበር ይጀምራሉ። ሆኖም ግን በድንገት እንግዳ የሆኑ ድምጾች ከውስጥ ሲመጡ ይሰማሉ። በደቂቃዎች ውስጥም ተመራማሪዎቹ ባልታወቁ በራሪ ፍጥረታት ጥቃት ይደርስባቸዋል። እነሱም ወዲያውኑ ገለዋቸው ከማዕድኑ ቦታ ያመልጣሉ። ከዚያም በኋላ ነው ፊልሙ ኒውጀርዚ ወደሚገኘው ወደ አንድ የሁለተኛ ደረጃ ትምህርት ቤት የሚያሳየን። አሊያንድ ሪውስ ትባላለች። መስማት የተሳናት ልጅ ነች። ይዞ የሚወስዳትን መኪና እየጠበቀች ሳለ እዛ አካባቢ ያሉት ልጆች በሙሉ መናገር ባለመቻሏ እያፌዙባት እንደሆነ ትረዳለች። ነገር ግን ችላ ብላ ወደ ቤቷን ለመመለስ ወሰነች። አሊ ይህን የመስማት ችሎታዋን ያጣችው ከሶስት ዓመት በፊት በደረሰ የመኪና አደጋ ነበረ። እንዲሁም በአደጋው አያቶቿንም አታለች። ሶስት ቋንቋዎችንም ትችላለች፤ በምልክት ቋንቋ፣ በከንፈር ማንበብና ትንሽ በማናገር። ይህ በእንዲህ እንዳለ ሮብ የሚባል ልጅ ይመጣና ከእሷ ጋር አብሮ ወደ ቤት ለመሄድ ይስማማል። ሁለቱም እርስ በእርሳቸው ትልቅ ፍቅር አላቸው። ነገር ግን ሁል ጊዜ ለመቀበል ወደኋላ ያፈገፍጋሉ። በስራ ላይ የአሊ አባት ከሚስቱ ኬሊ የስልክ ጥሪ ደርሰዋል። እሷም የሴት ልጃቸው በትምህርት ቤት ውስጥ እንደገና እየተሾፈባት እንደሆነ ነገር ነገረችው። ይህም እሱን ያናድደዋል። ነገር ግን ስለዛ ምንም የሚያደርገው ነገር የለም። አሊ የመስማት ችሎታውንም ካጣችበት ጊዜ ጀምሮ እሱና ኬሊ ሴት ልጃቸውን በጣም ይከላከላሉ፣ እናም ብዙ ጊዜ ደግሞ ይጣላሉ። አሊም ከወላጆቿ ጋር ትኖራለች፣ ወንድሟ ጁድ እናም ታማሚ አያቷ አሊንም አለች። የአንድሪው ቤተሰብ እንዲሁም አንድ ውሻ ደግሞ አላቸው፣ ኦቲስ ይባላል። ማታ ላይ ሮብ የሆነ ቦታ ላይ የሚበሩ የሌሊት ወፎችን የታዩበትን ቪዲዮ ለአሊ ይልክላታል። ጠዋት ላይ ኬሊ አሊን ከእንቅልፏ እንድትነሳ ተጠይቃታለች። እሷም ወደ ታች ስትወርድ ሙሉ ቤተሰቧ በሳሎን ውስጥ ነው። ከቴሌቪዥኑ ጋርም ተጣብቀው እየተጨነቁ ምን ማድረግ እንዳለባቸው ያስባሉ። የቤቱን መስኮቶችም እንዳለ ዘግተዋል። ምድጃውም እንደዛው በላስቲኩ ተዘግተዋል። ቴሌቪዥኑ ላይ እንደተዘገበው የአሜሪካ ብዙ ከተማዎች ባልታወቁ አውሬዎች እንደተከበበ ነው። የአውሬዎቹንም ስም ቬስፕስ ብለው ይጠሯቸዋል። አንዳንድ ተመራማሪዎች በሚሊዮን ለሚቆጠሩ ዓመታት የተዘጋውን ዋሻ ቆፍረውን ያወጧቸው። ፍጥረቶቹም አንድ ሰው በሰከንዶች ውስጥ ብቻ ገለው አጥንቱን ማስቀረት ይችላሉ። ሰዎችንም የሚያገኙት በአይናቸው ሳይሆን በድምጻቸው በመስማት ነው። በዚህም ምክንያት የአሜሪካ መንግስት ሰዎች በቤታቸው እንዲቆዩና ስልካቸውንም እንዳለ እንዲዘጉ፣ ድምጽም እንዳያሰሙ አዋጅ አውጀዋል። ሁሉም ሰው ዜናውንም በፍርሃት ሲመለከት አሊ የበለጠ ጸጥ ያለና ደህንነቱ የተጠበቀ ቦታ ወደሚሆነው ወደ ገጠር ስፍራ እንዲያመሩ ጠይቃለች። ይሁም ይስማማና ሁሉም ሰው ንብረቶቹን ይዘው አንድ ላይ ለመሄድ ይነሳሉ። ከዛ መሃልም የእሱ ጓደኛ ግሌንም ይገኝበታል። ከዚያም ጉዟቸውን ይጀምሩና መኪናቸውን ጋዝ ለመሙላት ጋዝ ማደያው ጋር ያቆማሉ። እሷም ይህንን እድል ኦቲስ ሽንቱን እንዲሸና ለማድረግ ትጠቀምበታለች። ሂዩም ልጁን ጁድን ለማዝናናት ሲሞክር በድንገት አሊ ስትጮህ ሰማ። በፍጥነትም ወደ እሷ ሮጠ። አንድ ሌባ ጠመንጃን እሷ ላይ ደቅኖ የመኪና ቁልፉን እንዲሰጡት እየጠየቀ ነው። ሂዩም ሀሳቡን ሊቀበል ነበረ፣ ነገር ግን ጓደኛው ግሌን ደርሶ ዘራፊውን እግሩ ላይ ተኩስበታል። ከዚያም የአንድሪው ቤተሰብ የሰውየውን ሽጉጥ ይዘው እንዲሞት ትተውት ከዛ ይሰወራሉ። ነገር ግን ርቀው ከመሄዳቸው በፊት በጣም የተጨናነቀ መንገድ ጋር ይደርሳሉ። ይህም የአገሪቱን መንገድ በሙሉ የተጨናነቀ እንዲሆን አድርጎታል። ግሌንም አማራጭ መንገድ አቅርቦ በአቋራጩ ለመሄድ ይስማማሉ። በገጠሩ መንገድም እየሄዱ ሳለ ግሌን በድንገት የአጋዘን መንጋ ያጋጥመዋል። እነሱንም ላለመግጨት ሲል መኪናውን ያዞራል። ይህም ግን በመጨረሻ ገደል ውስጥ ይከተዋል። የአንድሪው ቤተሰብም ወዲያውኑ እሱን ለማየት ይሄዳሉ። በህይወትም አገኙት። በሚያሳዝን ሁኔታ ግን መኪና ውስጥ ተጣብቆ ቀርቷል። ቤተሰቡ ግሌንን ለማዳንም የተቻላቸውን ነገር በሙሉ ያደርጋሉ። በሩን ለመክፈት ብረት ራሱ ይጠቀማሉ። እንዲሁም 911ም ይደውላሉ። ነገር ግን ምንም ኔትወርክ አይሰራም። በመጨረሻ ግሌን ውሎ አድሮ መድማቱ እየቀጠለ ስለሆነ እንደሚሞት ተገነዘበ። ስለዚህ ለሂዩ ሽጉጡን እንዲይዝና ቤተሰቡን ከዚህ አደጋ እንዲታደግ ነገረው። ሂዩም በዚህ በማዘን ከዚህ ርቆ ለመሄድ አልወሰነም፣ ነገር ግን ለቤተሰቡ ሲል ይስማማል። እንዳለመታደል ሆኖ ልክ ቤተሰቡ ወደ መኪናቸው እየገቡ ሳለ ኦቲስ የሆነ ነገር ተረድቶ ደጋግሞ መጮህ ይጀምራል።
ይህም ቬስፖቹን ይስባቸውና ወደ መኪናው ይመጣሉ። ልክ ሁሉም ተስፋ የጠፋ በሚመስልበትም ጊዜ ግሌን በመኪናው ውስጥ ሆኖ ፍጥረታቱን ወደ እሱ ለመሳብ በሽጉጡ መተኩስ ይጀምራል። የአንድሪውስ ቤተሰብንም ለጊዜው ማዳን ችሏል። ነገር ግን በሂደት ውስጥ ደግሞ ይገደላል። በዚህ ጊዜ ሁሉ ኦቲስ መጮህ ይቀጥላል። ስለዚህ ምንም አማራጭ ስላጡ ዩ አስቸጋሪውን ምርጫ ያደርጋል እና ሙሻው እንዲሞት ከመኪናቸው እንዲወጣ ፈቀደ። እንዲሁም አንድሪውስ የአውሬውን ትኩረት ሳይስቡ መንዳት እንደማይችሉ ስለተገነዘበ ለጊዜው እዛ ለመቆም ይወስናል። በመጨረሻም ሂዩ ያንን መኪና በእሳት አቃጥሎ አውሬዎቹ ወደዛ እንዲሰበሰቡ ያደርጋል። ከቤተሰቡም ጋር መጠለያ ለማግኘት በእግራቸው ለመሄድ ተነሱ። ለሰዓታት ይራመዳሉ። ሊንም ማሳሏ ሊተዋት ስላልቻለ ከዛ ጋር ትታገላለች። ምሽት ላይ ቤተሰቡ በከፍታ አጥር ላይ በተቆለፈ በር ጋር ይደርሳሉ። ለመግባትም ሲሞክሩ ግን በሩ ኪል ኪል ይላል። ይህም አውሬዎቹን ይስባቸውና ወደዛ ይመጣሉ። በቅርቡ የቤቱ ባለቤት የሆነችውም ሴት እንደዛው ሽጉጧን ይዛ ወደዛ ትቀርባለች። እዛ ያለውንም አውሬ ለመግደል ስትሞክር ሁሉም ይሰበሰቡና እሷን መብላት ይጀምራሉ። ከክስተቱ በኋላ ሂዩ ተለዋጭ መውጫ መፈለግ ጀመረ። ከዚያም የንፋስ መሿለኪያ የሆነውን አንዱን ቱቦ ያገኝና በሱ በኩል ይወጣል። መጀመሪያም ወደ ቤቱ ሾልኮ የገባው እሱ ነው። ቤቱ ጥሩ እንደሆነም ካሳያቸው በኋላ በዛ በኩል ሁሉም መግባት ይጀምራሉ። ነገር ግን ውስጥ ላይ ጁድ አንድ እባብ ያጋጥመዋል። ከዛም በኃይለኛው ይጮሃል። ይህም አውሬዎቹ ወደዛ እንዲሳቡ ያደርጋል። ከዚያም አንዱ አውሬ እባቡን ይገለዋል። እንዲሁም ግን የኬዲንም እግር ይነክሳል። አደጋ ውስጥም ስላሉ ሂዩ አንድ እንጨት መፍጫ ማሽንን ይከፍትና አውሬዎቹ ወደዛ ተስበው ራሳቸውን እንዲያጠፉ ያደርጋል። በሚቀጥለው ትዕይንት ቤተሰቡ በመጨረሻ ወደ ቤት ውስጥ ይገባሉ። የኬሊንም ቁስሎች ያጸዳሉ። ከመተኛቷ በፊትም አሊም ሮብም ታነጋግራለች። ወላጆቹም በፍጡራኑ መገደላቸውን አወቀች። ተጨንቃ ከከተማው እንዲወጣ ጠየቀችው። ነገር ግን ሮብ ከመመለሱ በፊት ጥሪ ይቋረጣል። ይህ በእንዲህ እንዳለ በዚህ ሁሉ ትርምስ ተስፋ መቁረጥ ውስጥ ገብተዋል። እንዲሁም አዲስ ምልምሎችን የሚፈልግና አምላክን የማያምኑ ሰዎችን የሚገድል አዲስ ሃይማኖታዊ አምልኮ እየጨመረ መሆኑን ይረዳሉ። በማግስቱ ሊን እንደገና የኬሊንን ቁስሎች በድጋሚ ትመረምራለች እና መመረዙን አወቀች። ያለ መድኃኒት ሁኔታም ቁስሉ እየተስፋፋ ስለሚሄድ እንደሚገላት ትናገራለች። ሂዩም ካሊ ጋር በመሆን ወደ ፋርማሲ ሄዶ መድኃኒት ለማምጣት ይወስናል። ለሰዓታትም በዝምታ ከተራመዱ በኋላ ምድረ በዳው የሆነችው ከተማ ይደርሳሉ። ፋርማሲም ሲፈልጉ አንድ ያገኛሉ። ነገር ግን ጨለማ ነው እና ደግሞ የበሰበሰ ሬሳም ይገኛል። ሂዩ መድኃኒቶቹን በሚሰበስብበት ጊዜም አሊ በሰው አስክሬኖች ውስጥ የአውሬዎቹ እንቁላል እየተፈለፈለ መሆኑን ትመለከታለች። በዚህም በመደናገጥ ትጮኻለች። ይህም ግን ፍጥረታቱ ወደዛ እንዲመጡ ያደርጋል። አሁን በርካታ አውሬዎች በመደብር ውስጥ ገብተዋል። እንደ እድል ሆኖ ግን ሂዩ አንድ እቅድ መስቶለታል። ሞልያው ላይም እሳት በማቀጣጠል ወደ እሳት አላርሙ ያስጠገዋል። አላርሙ የሚጨሁና ውሃ መርጨት ይጀምራል። ይህም ፍጥረታቱን ስለሚያዘናጋ በፍጥነት ከዛ ቦታ ምንም ጉዳት ሳይደርስባቸው ማምለጥ ቻሉ። ውጪ ላይ አንድ ሰው ያገኛሉ። ምላሱ የተቆረጠም ሰው ነው። ሲገለጥም ሰዎችን በመመልመልና በአምልኮ ስርዓት ላይ ከሚገኙ ሰዎች መሪው ሆኖ ተገኘ። የሚፈልገውም የአምልኮ ስርዓቱን እንዲቀላቀሉ ነው። ነገር ግን ሂዩም ቢልና ከዛ ይሄዳሉ። መድኃኒቶቹን ይዘው በደህና ወደ ቤት መመለስ ችለዋል። እናም ኬሊም ማገገም ትጀምራለች። በማግስቱ አሊ ወደ ሂዩ ትቀርብና በምሽት ላይ የነበረውን ዜና እንዳየች ትነግረዋለች። አውሬዎቹም ኃይለኛ ቅዝቃዜ መቋቋም ስለማይችሉ ያ እንደሚጎዳቸው ትናገራለች። ስለዚህ በአርክቲክ ቦታ ላይ ያሉ ሰዎች በህይወት ተርፈዋል። እንዲሁም ግሬ ስለሚባሉት ክልሎችም ትነግረዋለች። በእነዚህ ቦታዎች ኤሌክትሪክ ምንም ስለሌለ ስልኮችና ኮምፒውተሮች ማንም ሰው መጠቀም አይችልም። እንዲሁም ልክ እንደ ድሮ ሰው እንደሚኖሩ ትናገራለች። በዚያ ቀን ከሰዓት ላይ ያ ሰውዬና አባላቱ የሂዩ ቤት ጋር ይመጣሉ። እንዲሁም ሂዩን አምልኮቸውን እንዲቀላቀል ጠየቀው። ነገር ግን በድጋሚ ውድቅ አደረገበት። ሂዩ ወደ ውስጥ ሊመለስም ሲል ሰውየው ያስቆመውና አስፈሪ ነገርን ይጽፋል። ይህም ሴቷ መውለድ ትችላለች የሚል ጽሑፍ ነው። ሂዩ የሚገላምጠውና ወደ ውስጥ ይመለሳል። ሰውየውና አባላቱም ሄዶ ሴት ልጁን ያመጣልናል ብለው እየጠበቁ ነው። ነገር ግን በምትኩ ጠመንጃ ይዞ ይመለሳል። ነገር ግን እብዶቹ ሂዩ እንደማይተኩስ ስለሚያውቁ ከፍተኛ ድፍረት ተሰምቷቸዋል። ምክንያቱም ከተኮሰ ቤተሰቡንም አደጋ ላይ ነው የሚጥለው። ነገር ግን በዛ ምክንያት ሰውየውና የአምልኮ አባላቱ በመጨረሻ መሄድ ይጀምራሉ። በዚያ ምሽት አሊ ካሮብ መልእክት ይደርሳታል። እሱም በሰሜን ወደሚገኘው መጠለያ እንዳመራ ይነግራታል። ብዙ ሰዎችም ከፍጥረታቱ የሚደበቁበት ቦታም እንደሆነ ነው የሚናገረው። ነገር ግን አሊ ተጨማሪ ነገርን ከመጠየቋ በፊት የስልኳ ኔትወርክ ይቋረጣል። ሌሊት ላይ ሂዩና ኬሊ የሆነ ድምጽ ሰምተው ከውጪ ከመኝታቸው ይነሳሉ። እሱም ጠመንጃውን ይዞ ዋናውን በር ይመለከታል። ኬሊ ደግሞ ጁድና አሊን ትቀሰቅሳቸዋለች። ሂዩ በሩ ላይ ማንንም አላየም። ነገር ግን ጁድ በሩን ሲፈትሽ በእሱ ዕድሜ የምትገኝ ትንሽ ልጅ ቆማ ይመለከታል። ልጅቷ የፈራች ይመስላል። ከዚያም ኬሊ ጎትታ ታስገባታለች። በመደንገጥ የአንድሪ ቤተሰብ ለልጅቷ የሞቀ ልብስን ይሰጧታል። እንዲሁም እዚህ እንዴት እንደመጣች ይጠይቋታል። ነገር ግን ትንሿ ልጅ ምንም ምላሽ አልሰጣቸውም። በዛን ጊዜ ግን ኬሊ በልጅቷ አፍ ላይ የሆነ ችግር ትመለከታለች። የልጅቷ ምላስም ተቆርጧል። ስለዚህ ከነዚያ አምልኮ አባል ውስጥ አንዷ ናት። ምናልባትም በእሱ የተላከች ነች። የአንድሪ ቤተሰብን በመጨነቅ ወገቧን ይፈትሻሉ። በዛም ሰዓት በርካታ ሞባይል ስልኮች ወገቧ ላይ እንደታሰሩ ይመለከታሉ። ይህ በእንዲህ እንዳለ አሊ
ሌሊት በክፍሏ ውስጥ ነቅታ በመስኮቷ ላይ በመስቀል የተለጠፈን ስልክ አየች። የስልኩ አላርም በድንገት መጮህ ይጀምራል። ይህም አሪዎቹ እንዲገቡ ያደርጋል። አሊም ደንግጣ ከዛ ትወጣለች። ትንሿ ልጅ ላይ የነበረውም ስልኮችም እንደዛው መጮህ ይጀምራሉ። ቤተሰቦቹም ስልኮቹን ለማጥፋት ውሃ ውስጥ ይከቷቸዋል። አሊም ወደ ሳሎኑ ስትመጣ አውሬዎቹ የላይኛውን መስኮትም እየሰበሩ ነበረ። ከዚያም ሂዩና ጁድ ከአውሬዎቹ እንደሚጠበቁና ኬሊና አሊ ደግሞ ወደ ቤዝመንት እንዲገቡ ነገሯቸው። በድንገት ግን የአምልኮ አባል የሆኑት የተሸፈኑ ሰዎች መጥተው አሊን ለመውሰድ እጇን ይዟታል። ኬሊ ሰውየውን ትመታዋለች፣ ነገር ግን በእርግጫ መጥተው ከግድግዳው ጋር ያጋጯታል። ከዚያም ወንዶቹ አሊን አውጥተው ትንሿን ልጅም አብሯቸው ትወጣለች። በመናደድም ሊን የቤቱን ደህንነት ትታ ወንዶቹን ለመፋለም ትወጣለች። ሁለቱን ሰዎችም ይዛ አሊን እንድትሮጥ ትጠቁማታለች። አሊም ትሮጣለች። ትንሽም እንደራቀች ሊን በኃይለኛው መጮህ ጀመረች። ይህም በመጨረሻ አውሬዎቹን ይስባቸውና ሶስቱን ሰዎች መተው መብላት ይጀምራሉ። የተቀሩት ቤተሰብም እንደዚሁ ወደ ውጪ ይመጣሉ። ነገር ግን ማድረግ የሚችሉት በፍርሃት የሚደረገው መመልከት ብቻ ነው። ልክ በዛ ሰዓት ግን መሪያቸው ይመጣና አሊን ይጠልፋታል። ከመሄዱም በፊትም ሂዩን ዝም እንዲል ይነግረዋል። ነገር ግን የዝናቡን እድል በመጠቀም ሂዩ፣ ኬሊና ጁድ በጸጥታ ይከተሏቸዋል። ድንገተኛ ጥቃትም እነሱ ላይ ማድረስ ጀመሩ። የተናደደው ሂዩ የአምልኮ መሪውን ሰውዬ በጠመንጃው እጀታ ያንቀዋል። ነገር ግን ሰውዬው ወገቡ ላይ በቢላ ይወገዋል። ሆኖም ግን ሂዩ ሁሉንም ጥንካሬውን አሰባስቦ እንደገና ይነሳል። ሰውየውንም በቴስታ ይመታውና ወደ መሬቱ ላይ ጥለዋል። ኬሊም በወገቡ ላይ የተሳካበትን ቢላ ከወገቡ ላይ ታወጣለታለች። መሪውም ለመነሳት ይሞክራል። ሂዩ ግን በጠመንጃው እጀታ በኃይለኛው በመምታት እስከ መጨረሻው ይገለዋል። ከግጭቱ በኋላ የአንድሪ ቤተሰቦች ወደ ቤት ይመለሳሉ። ምላስ የሌላትም ልጅ ወደ እናቷ ጋር ትሄዳለች። ይህን ተከትሎ ፊልሙ በጥቂት ሳምንታት ውስጥ በፍጥነት ወደፊት ይሳባል። ቤተሰቡም በመላ ሀገሪቱ ሲጓዝ ይታያል። በመጨረሻ መጠለያ ወደሚባለው ወደ አንዱ ቦታ ይደርሳሉ። በመጨረሻው ትዕይንት አሊና ሮን አንድ ላይ ሆነው አውሬዎቹን ያድናሉ። አሊም በውስጧ አውሬዎቹ በረዷማ ቦታውን ይላመዱ ይሆን ወይ ደግሞ ልክ እንደሷ ሰዎች የዝምታውን ዓለም ለምዶ ይኖሩ ይሆን እያለች ታስባለች። በሌላ አማርኛ ከፊልሙ መጀመሪያ በተለየ መልኩ ትንሽ የተሻሻለ ነገር አለ። ሌሎች ቪዲዮዎች እንዲደርሷችሁ ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።